በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉም አለቃ ሁሉም አዛዥ ይሆናል። ፍትህና ሕግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱ ይወጣል፣ የሚያዝ የሚጨበጠውም ይጠፋል። ክስ አድማጭ አይኖረውም፣ ወታደር ግራ ይጋባል። ዜጎች አማራጭ ያጣሉ፣ የውስጥም የውጭም ጠላቶች መግቢያ ቀዳዳው ይሰፋቸዋል። ውድ አድማጭ ተመልካቾቻችን፣ ሸጋዋ ቲዩብ ላይ ትገኛላችሁ። በረከት ግዛችሁ ነኝ። ዛሬ ሁላችሁም እንድትሰሙት የምንፈልገውን እውነት ወደ እናንተ ለማድረስ ይኸው በቀጠሯችን መሰረት እዚህ ተገኝተናል። እስከ ዛሬ ድረስ በሸጋዋ ቲዩብ ላይ በተከታታይነት ስለ አባቶቻችን ትንቢት ወደ እናንተ ስናቀርብ ነበረ። ይህንን የዛሬውን ፕሮግራም ደግሞ ወደ እናንተ የምናደርሰው 2012 የተነገሩ ትንቢቶችና በ2013 እንዲሁም ከ2013 በኋላ የሚመጣው እስከ 2014 ድረስ ያለውን በአባቶች የተነገረውን ትንቢት እያንዳንዱን እውነት ወደ እናንተ እናደርሳለን። ከልባችሁ አድምጡ፣ ለብዙዎችም ሼር አድርጉ። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። ይህ የቅዱሳን አባቶች የንስሐ ግቡ ጥሪ ነው። ነገ ከባድ የመከራ ጊዜ አለና ዛሬውኑ ንስሐ ገብታችሁ ተዘጋጁ። ውድ አድማጭ ተመልካቾቻችን፣ ቀደም ሲል በአባቶቻችን የተነገሩት እጅግ አስፈሪ ብዙዎች ቆመን እንድናስተውል ያደረጉንን ታላላቅ ትንቢቶችን ሰምተናል። አሁን ደግሞ በአንዳንድ አባቶች 2013 የሰላም የፍቅር የሥራ ጊዜ እንደሚሆን እየተነገረ ይገኛል። ነገር ግን ቀደም ሲል ካለፍነው ከ2012 ዓመት እጅጉን የከበዱ ለሀገር ለሕዝብ በተለይም ለክርስትናው እምነት ተከታዮች አስፈሪ ጊዜ እንደሚሆን ቀደም ሲል በአባቶች የተነገሩት ትንቢቶች ያመለክታሉ። የትኛው ነው ትክክሉ? እስቲ ወደ ኋላና ወደፊት እያለን ጊዜዎቹን እንመልከታቸው። ጥሪው የንስሐ የመግቢያ ጥሪ ነው። 2012 2013 2014 የኢትዮጵያ የምጥ ዘመን ናቸው ብለው ተናግረው ነበር አባቶች። ለዚህም ንስሐ ያልገባ በትሎ ንስሐ ይግባ፣ ንስሐ የገባ ደግሞ በየሳምንቱ ለነፍስ አባቱ ራሱን ያስመርምር፣ የመዳን ቀን ዛሬ ነውና ሲሉ በተደጋጋሚ ሲናገሩ ሰምተናል። በስንፍና ነገ ንስሐ እንገባለን ያላችሁ ነገ አባቶችን ላታገኟቸው ትችላላችሁና እንዳይረፍድባችሁ ሲሉ ቀደም ሲል ተደምጠው ነበረም። ሥጋው ደሙ የተቀበሉ ንስሐ የገቡ ሰዎች ብቻ ጨለማውን ይሻገሩታል። ንጉሡ ከመምጣቱ በፊት አባጣ ጉርባጣው የግድ መስተካከል አለበት። ተራራው ዝቅ ማለት አለበት። ጉድባው ጉድጓዱ መሙላትም አለበት። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራው እንዲሁ ይቀጥላል። ዘመኑ የምንጣሩ ዘመን ነው። ከኢትዮጵያ መከራው ፍጻሜ በኋላ የመላው ዓለም መከራ ደግሞ ከዚያ በኋላ ይጀምራል። ስለዚህ በቶሎ ንስሐ ገብታችሁ የታዘዛችሁትን ቀኖና ፈጽሙ። ዜጎች ቀን በቀን ይታረዳሉ። አለቃው ይበዛል፣ አዛዥ እንጂ ታዛዥ አይኖርም። ሁሉም አለቃ ሁሉም አዛዥ ይሆናል። ፍትህና ሕግ ስፍራቸውን ለቀው ይሰደዳሉ። ትርምስምሱ ይወጣል፣ የሚያዝ የሚጨበጠውም ይጠፋል። ክስ አድማጭ አይኖረውም፣ ወታደር ግራ ይጋባል። ዜጎች አማራጭ ያጣሉ፣ የውስጥም የውጭም ጠላቶች መግቢያ ቀዳዳው ይሰፋቸዋል። ውድ አድማጭ ተመልካቾቻችን፣ ከዚህ በፊት ቀደም ብዬ ያነበብኩትን ጨምሮ የተለያዩ ትንቢቶች ተነግረው ነበረ። ይህንን በቅርቡ የተመለከትነው ነው። ምናልባትም አባቶች ለ2012 የተናገሩት ትንቢት እንደሆነ ይሄ ግልጽ ማስረጃ ነው።
ምናልባት ከዚህ በኋላ የማነበው ደግሞ ቀጣይ ይሆናል ብለን የምንጠብቀው እውነት በአራቱ ማቅጣጫ ኢትዮጵያ ትወራለች ሰላም በማስከበር በሚል ሰበብም ሁለት ሃያላን ሀገራት የሚመሩ ሰባት ሀገራት በኢትዮጵያ ምድር ላይ እሳት ያዘንባሉ። በአሰብ ወደብ ላይ በልዩ ሁኔታ የተከማቸው የጦር መሳሪያ በኢትዮጵያ ምድር ላይ እንደ በረዶ ይዘንባል። ብዙ ፍጅትም ይሆናል። ኦርቶዶክሳውያን በያሉበት በተገኙበት እንደ ከብት ይታረዳሉ። የኢትዮጵያ ምድር በደም ትጨቀያለች። የደም ጎርፍ በምድሪቱ ላይ ይፈሳል። ስለዚህ ንስሐ ግቡ። ክፉ ረሃብ በኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ ይጠፋል። ከጦርነቱ የተረፈውን ህዝብ ረሃብ ይፈጀዋል። በስደት ምክንያት የአብይ ጾም የማይጾምበትም ጊዜ ይመጣል። በረሃቡ ጊዜ ግን ጥቂቶች የመትረፊያ ገዳማት ግን አሉ። ሰው የሚተርፍባቸው ገዳማትና አድባራትም አሉ። ታቦተ ኢየሱስ ያለባቸው ገዳማትና አድባራት በሙሉ ሰው ይተርፍባቸዋል። በጊዜው እስካሁን ዝግ የሆኑ ዋሻዎች ይከፈታሉ። የሚተርፉ ኢትዮጵያውያንም በዚያ ይጠለላሉ። ካሁኑ ጨውና የማይነቅዝ እህል አከማቹ። ንስሐ ግቡ። ከዚያም ክፉ በሽታ ይመጣል። ክፉ ወረርሽኝ ይከሰታል። ወረርሽኙ የ12 ሰዓት ዕድሜ ብቻ የሚሰጥ ክፉ በሽታ ሲሆን ይህም ጦርነቱንና ረሃቡን ተከትሎ ይመጣል። መፍትሄው ንስሐ መግባት፣ ሥጋ ወደሙ መቀበል ነው። አባቶች እንዲያሉ ነገ ንስሐ የሚቀበል ካህን ላታገኙ ትችላላችሁና ይህን መልእክት የማድመጥ ዕድል የገጠማችሁ ልጆቻችን ሆይ ጨርቄን ማቄን ሳትሉ ወገቤን ደረቴን ሳትሉ ምክንያት ሳትደረድሩ ዕለቱ ዛሬውኑ ንስሐ ግቡ። ውድ አድማጭ ተመልካቾቻችን፣ ቀደም ሲል ስናቀርብላችሁ በነበሩት የተለያዩ ፕሮግራሞች እየተመለከታችሁ እያደመጣችሁ የነበረው ከነዚሁ ከአባቶች ከሰማናቸው ትንቢቶች አንጻር፣ እነሱ ከተናገሩት እውነት አንጻር ወደ እናንተ ስናቀርብላችሁ የነበረው ትንቢቶች ከዚህ ጋር የተመሳሰሉና እውነትን ያዘሉ ናቸው። አባቶች የተናገሩት ትንቢቶች በ2012 ላይ ሁሉም እንደተከሰተ እኛም ምስክር ልንሆን እንችላለን። እኚሁ አባቶች ስለ 2015ም እንዲህ ሲሉ ይናገራሉ። በ2015 በዘመነ ሉቃስ ንጉሡ ይመጣል። ለሳምንት ዝናብ ይዘንባል። የፈሰሰውን ደም አጥቦ ያስወግዳል። ምድር ትባረካለች። የተረፉት ሰዎች እርስ በርስ ይፈቃቀራሉ። ጠማማ ሰው አይኖርም። ንጉሡ በፍቅር ለአርባ ዓመትም ይምራል። እዚህ ጋር አንዳንድ እውነት አለን የሚሉ ግለሰቦች ንጉሥ ቴዎድሮስ የሚባል ትንቢት የተነገረለት ንጉሥ በሀገራችን አይመጣም። ነገር ግን ኢትዮጵያ ወደ ትንሣኤዋ እንድትመጣ ሙሉ እርግጠኞች ነን ሲሉ ተደምጠዋል። ሌላው እዚህ ጋር ማንሳት የምፈልገው በ2012 የተነገሩት ትንቢቶች ሁሉ በግልጽ መሆናቸው እኛም ምስክርነን እንዳልናችሁ በ2013 ባህታዊ ገብረ መስቀልን ጨምሮ ሌሎች አባቶች ለኢትዮጵያ የተስፋ የመልካም የሥራ ጊዜ እንደሚሆን እየተናገሩ ይገኛሉ። እነዚህ አባቶችስ ምናልባት ስለ 2013 14 እና 15 የተናገሩት ትንቢት ምን አይነት እውነት አዝሎ ይሁን? ምናልባት በጸሎታችን እግዚአብሔር ሰምቶን ምሕረቱን አወርዶልን ይሁን? 2013 እና 14 በአባቶች ቀደም ሲል የተነገረው ደም መፋሰስ የኢትዮጵያ መከራ የተሸጋገረው እሱን አብረን የምንመለከተው ይሆናል። እኔ ጽሑፉን እቀጥላለሁ። በመላው ኢትዮጵያ የምትኖሩ ልጆቻችን ሆይ እነሆ አስቀድመው በአባቶቻችን የተነገረው ሊፈጸም ግድ ነውና ልብ ያለው ልብ ይበል። በኋለኛው ጊዜ አልሰማንም አላየንም እንዳትሉ፣ እነሆ ከመከራው አስቀድሞ ይሄ መልእክት ከብዙ በጥቂቱ ለአእምሮ በሚመጥን ልብን በሚገዛ መልኩ ለመላው ሕዝበ ክርስቲያን አስተላልፈናል። በጸሎት የምንለምንና የምንማልድ ሁላችንም በሰላም በመንፈስ ይጠብቀን፣ ፍቅርንም ይስጠን፣ አይነ ልቦናችንን ያብራልን፣ ፍቃዱም ሆኖ ጸሎታችንን ይቀበል ዘንድ ቀርበን እግዚአብሔርን እንለምነው። አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያት በሐዋርያትም መሠረት ላይ እንድንጸና እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ።
ቀርበን አምላካችን እግዚአብሔርን እንለምነው ወዶ ጸሎታችንን ይቀበለን ዘንድ አሜን። በጸሎት የምንለምንና የምንልማለድ ሁላችንም በሰላም በመንፈስ ይጠብቀን ፍቅርንም ይስጠን አይነ ልቦናችንን ያብራልን ፍቃዱም ሆኖ ጸሎታችንን ይቀበለን ዘንድ ቀርበን እግዚአብሔርን እንለምነው። አጣቀሻችን ቅዱስ አባ ዘወንጌል ፉካሬ ኢየሱስ ራእይ የባሮክ የአባቶች ትንቢት ለመላው ሕዝበ ክርስቲያን የአባቶችን ትንቢት እንዲደርሳቸው ሼር ያድርጉ። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ውድ የሸጋዋ ቲዩብ አድማጭ ተመልካቾቻችን እየተነገረን እየሰማነው ያለነው ትንቢቶች እጅግ እያወዛገቡን ይገኛሉ ስትሉ በተደጋጋሚ ትጽፉልናላችሁ፣ በግንባርም ስታገኙን ትነግሩናላችሁ። እኛ ፍለፊት ከተነገሩት ትንቢቶች አንጻር ወደ እናንተ እናቀርባለን። ትንቢቱን የመመርመር ቃሉን የመናገር ዕውቀትም ስልጣንም ያላቸውን አባቶቻችንን ጋብዘን ስለዚህ ጉዳይ እንጠይቃችኋለን፣ ወደ እናንተም እናደርሳለን። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር።